يا مسرق أفريقيا أربطوا درو تشيكسبو كتر راس راسبات إسكت رهارات كنولت شاس راس الدستام تمرت بأديس أبا عندما كيد يمسنو ناق أولا ما كبابي مينستر قلتها يمسنو ناق أولا ما كبابي وش مينستر بيهولت تامتو بهاجر أك أفضل زي ميا كبروني أربطوا درو تشكن كوترو بتل يملكو أغوريت سسرن بميت أنا كرملكو كتر راس راسبات إسك هايسوس كنولت شاس راس الدستام تمرت عندما كيد أستو قال تجمعري مرجو ليدرسن بالدرباتين مراول كدر زيستيرو يجنيال مراول እንኳን ደህና መጣ እንኳን ደህና ቆየህ ምን ይችላል አመሰግናለሁ የምስራቅ አፍሪካ አርብቶ አደሮች ኤክስፖ ይካሄዳልና በምን ጉዳይ እንደሚካሄድ ያለን መረጃ ብትነግረን በድጋሚ አመሰግናለሁ ምን ይችላል እንግዲህ የምስራቅ አፍሪካ አርብቶ አደሮች ኤክስፖ ከጥር 17 እስከ ጥር 24 ቀን 2016 ዓ.ም ምረት በአዲስ አበባ እንደሚካሄድ የመስኖና ቆላማ ሚኒስቴር ገልጿል እንግዲህ ሚኒስቴሩ እንደሚታወቀው በኢትዮጵያ የምግብ ለዋላይነትን ለማረጋገጥ እንዲሁም ደግሞ የቆላማ አካባቢዎችን የልማት ጸጋዎች እንዲሁ በመለየት የልማት ጸጋዎችን በመጠቀም ማለትም የአርብቶ አደሩና ከፊል አርብቶ አደሩን ህይወት ለማሻሻል የተለያዩ ተግባራትን ያከናወነ ይገኛል ተቋሙ እንግዲህ የዚሁ ተግባሩ አካል የሆነውና በየሁለት አመቱ በአገር አቀፍ ደረጃ የሚያከብሩን የአርብቶ አደሮች ቀን ኮትሮ በተለየ መልኩ አጉራይ ተስረን በሚያጠናክር መልኩ ከጥር 17 እስከ ጥር 24 ቀን 2016 ዓ.ም እንደሚያካሂድ ነው እንደሚያካሂድ ነው ያስታወቀው የመስኖና ቆላማ ሚኒስትሯ ኢንጂነር አይሻ መሐመድ የምስራቅ አፍሪካ አርብቶ አደሮች ኤክስፖ በሚል መሪ ሐሳብ በአዲስ አበባ ለማካሄድ የቅድመ ዝግጅት ስራ ያከናወነ እንደሚገኝ ሚኒስትር መስሪያ ቤታቸው ገልጿል በኤክስፖ እንግዲህ የኢጋድ የኢጋድ አባል ሀገራት እንደሚሳተፉ ነው የተገለጸው ኤክስፖ እንግዲህ አጉራይ ተስርን በሚያጠናክርና ሌሎች በርካታ መራግብሮችን እንደሚካሄዱበት ነው ሚኒስትሯ የገለጹት ምን ይችላል እንግዲህ ተከታትለን እንመለስ የሚኒስትሯን ንግግር ለቀጣናዊ ተስር ላሰብናቸው ሪጅናል ኢንተግሬሽኖች የትናንትናውን ስምምነት ጨምሮ ለማጠናከርና በፍጥነት ወደ ስራ ለመግባት በሚያስችል መንገድ የራሱን አስተዋጽኦ ያበረክታል ተብሎ የሚታሰብ የምስራቅ አፍሪካ አርብቶ አደሮች ኤክስፖ ተደርጎ ይወሰዳል። ለመጀመሪያ ጊዜ በሚሊኒየም አዳራሽ በሚካሄደው በዚህ ታላቅ ኤክስፖ ላይ የኢጋድ አባል አገራት ልዑካኖቻቸውን በመላክ የሚሳተፉ ሲሆን ቀጠናዊ ትስስርን የሚያጠናክሩ የልምድ ልውውጦችና በፖሊሲ ጉዳዮች ላይ ያተኮሩ የፓናል ውይይቶች የባህል ትዕይንቶች የአርብቶ አደር አካባቢ ልማት ጸጋዎች የሚቀርቡባቸው ኤግዚቢሽኖችና የቴክኖሎጂና የቢዝነስ ፈጠራዎች ሌሎች በርካታ ዝግጅቶች በዚህ ፕሮግራም ላይ ይታደማሉ ይቀርባሉ ማለት ነው እንግዲህ ኢንጂነር አይሻ መሐመድ አክሎም የኤክስፖ ኢትሳካ እንዲሆን ከውጭ ጉዳይ ሚኒስትር ጋር በመተባበር ከተለያዩ የኢጋድ አባል ሀገራት አምባሳደሮች ጋር ከፍተኛ ዝግጅት እየተደረገ እንደሚገኝ ገልጿል ኤክስፖ እንግዲህ የሀገራችንን ብሎ የምስራቅ አፍሪካ ምቅ ሀብቶች የሚተዋወቁበት መሆኑን ነው ያነሱት ሚኒስትሯ ሁሉም ክልሎች ደግሞ የኤክስፖ ኢትሳካ እንዲሆን በየራሳቸው የተለያዩ ሁኔታዎችን የማመቻቸት ስራ እየሰሩ እንደሚገኙም ነው ሚኒስትሯ የገለጹት በዋናነት በዚህ ደግሞ የቆላማ አካባቢዎች የፋይናንስ እና የገበያ ትስስር ችግር እንዳለ ይታወቃል ይህ ኤክስፖም ደግሞ በቀጠናው የጋራ የሆኑ ተግዳሮቶች አሉ ድርቅን እንዲሁም የተለያዩ የእንስሳቶች ላይ የሚያጋጥሙ በሽታዎችና ሌሎች ተግዳሮቶችንም በጋራ ሆኖ ለጋራ ችግሮች የጋራ መፍትሄ ለማበጀት ያግዛል ነው ያሉት ሚኒስትሯ እንግዲህ ተከታትለን እንመለስ ምን ይችላል እንደምታውቁት ድርቅ አለ በሽታ አለ ብዙ ነገሮች አሉና እነዚህን በጋራ እንዴት መከላከል እንችላለን እነዚህን ነገሮች የሚቋቋም ማህበረሰብ በጋራስ እንዴት እንፈጥራለን የሚለውንም በደንብ ምንነጋገር ነው የሚሆነው ከኛ ልምድ በመውሰድ የተለያዩ የኛ ፕሮግራሞችን የተለያዩ ሀገራት ወስደው ለመስራት ሙከራ እየተደረገ ነው ያለው ስለዚህ የሀገራትን አምባሳደሮች አነጋግረናል ኦሬዲ ከውጭ ጉዳይ ሚኒስቴር ጋር በመሆን የሀገራት መሪዎች በአጠቃላይ ከፍተኛ አመራሮችና የህዝብ ለህዝብ ግንኙነቱንም የበለጠ ጠንካራ ለማድረግ የሚያስችል መድረክ ይኖረናል ብለን ነው እናስበው በዚህ መንገድ እንሄድበታለን ማለት ነው እንግዲህ የኤክስፖ የህዝብ ለህዝብ ግንኙነቶችንም ለማጠናከር እንዲሁ የሚያገዝ ነው በተለይም ደግሞ አንዳንድ በቆላማ አካባቢዎች ላይ ልክ ያልሆኑ ግንዛቤዎችን እንዲሁ የሚቀይር ነው በመድረኩ ላይ የተለያዩ ሀገራት አምባሳደሮች የተለያዩ የከፍተኛ ትምህርት ተቋማት ምሁራኖች እንዲሁም ደግሞ የተለያዩ መንግስታዊና መንግስታዊ ያልሆኑ የድጋፍ ሰጪ ተቋማት የሚሳተፉበት ነው የሚሆነው የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ኢትዮጵያ በትላንትናው ዕለት ከሶማሊላንድ ጋር ላደረገችው ስምምነት መላው ኢትዮጵያውያንም በዚህ አጋጣሚ እንኳን ደስ አላችሁ ብሏል ምን ይችላል እንግዲህ አጠቃላይ የመግለጫው ይዘት ይህንን ይመስላል መራውልና መሰግናለን እጅ ጋር ገየ መሰግናለን